ሰላም እንደምን አላችሁ ውድ የዚህና ቲዩብ ተከታታዮቻችን ለእናንተ መድረስ አለባቸው ያልኳቸው መረጃዎች ለእናንተ ለውድ አድማጮቻችን ለማስደመጥ በዚህ በዚህና ቹብ ቻናል ተገኝቻለሁ ተመልካቾቻችን ለዚህ ዩቲዩብ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን በየለቱ የሚወጡ አዳዲስ እንዲሁም ታማኝ የተላቾ መረጃዎች ያገኙ እንላለን ተመልካቾቻችን ቪዲዮን ከመጀመራችን በፊት ላይክ በማድረግ የምንጀምር ይሆናል ወደ ቀዳሚው መረጃዎችን ስናልፍ በአማራ ክልል የሚንቀሳቀሱ ኃይሎች አንዳንድ የዞንና የወረዳ ከተሞቻቸውን መቆጣጠራቸውን እንዲሁም በተወሰኑ ቦታዎች ወንጀለኞች ከባረመ ቤት ማስለቀቃቸውን የአስቸኳይ ጊዜ አዋጅ ጠቅላይ መመሪያ ዋና ሰብሳቢ አቶ ተመስገን ጥሩነ አስታወቁ አቶ ተመስገን ዘራፊ ሲሉ የጠሯቸውን እነዚህ ኃይሎች የክልሉን መንግስት በማፍረስ ወደ ፌዴራል ስርዓት የመሄድ ፍላጎትና ግብ ያላቸው መሆናቸውንም ተናግረዋል አቶ ተመስገን ጥሩነ ይህን የተናገሩት የአስቸኳይ ጊዜ አዋጅ ጠቅላይ መመሪያ እዝ ቀጣይ ስራዎችን በተመለከተ ትላንትና ሁለት ሐምሌ 30 2015 ዓ ም ከተደረገው ስብሰባ በኋላ በሰጡት ማብራሪያም ነው የዙ ሰብሳቢ በዚሁ ማብራሪያቸው በጎጃም ቀጠና ላይ በታዩ የጸጥታ መደፍረስ እንቅስቃሴዎች የመንቀሳቀስ መብት የሚገድቡ ሁኔታዎችን ተስተውለዋልም ብለዋል በማብራሪያቸው በአማራ ክልል የተቋቋመውን ኮማንድ ፖስት የአማራ ክልል በአራት ኮማንድ ፖስት ስር መከፈሉንም አስታውቀዋለም የመጀመሪያው የተከፈለው የኮማንድ ፖስት የምዕራብ አማራ ኮማንድ ፖስት ሲሆን ምስራቅ ጎጃም ምዕራብ ጎጃም ደብረ ማርቆስ ከተማንና የአዊ ማህበረሰብ አስተዳደር ዞንን እንዲሁም የባህር ዳር ከተማን አስተዳደር የሚይዝ ነው ሁለተኛው ኮማንድ ፖስት የሰሜን ምዕራብ አማራ ኮማንድ ፖስት ሲሆን ይህ ደግሞ ሰሜን ምዕራብ ማዕከላዊ ጎንደር ከተማን ደቡብ ጎንደር ከተማን ደብረታቦር ታቦር ከተማንም የያዘ ነው ሶስተኛው የማዕከላዊ ሸዋ ዞን ኮማንድ ፖስት ሲሆን ደብረ ብርሃን ከተማን ሰሜን ሸዋንና የኦሮሞ ብሔረሰብ ዞንን ያካለለ መሆኑን አቶ ተመስገን አስታውቀዋል የምስራቅ አማራ ኮማንድ ፖስት አራተኛው ኮማንድ ፖስት ሲሆን የደቡብ ወሎን የደስ የከተማን ኮምቦልቻን የሰሜን ወሎን ወልዲያ ከተማንና የዋገ ብሔረሰብ ዞንን ያካለለ መሆኑንም ገልጸዋል በመቀጠልም በአዲስ አበባ ከተማ የመሬት አገልግሎት አሰጣጥ ለአጭር ቀናት ታግዷል በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የመሬት አገልግሎት አሰጣጥ ለአጭር ቀናት የታገደ መሆኑን አሳውቋለም እገዳው ከሐምሌ 282015 2015 ዓ ም እስከ ናሐሴ 5 2015 ዓ ም ድረስ የሚቆይ ሲሆን ምክንያቱ ደግሞ ከቢሮ ሪፎርም ስራ ጋር በተገናኘ የሚስተካከሉ ስራዎች ስላሉ ደምኑ በተጠቀሰው ጊዜ ማንኛውም የመሬት አገልግሎት እንደማይሰጥ በዶክተር ቀና ያደታ የመሬት ልማትና አስተዳደር ቢሮ ኃላፊ ተመርሞ ለሁሉም ክፍለ ከተሞች የመሬት ልማትና አስተዳደር ጽፈ ቤት የተላከ የህግ ድብዳቤን ያሳያል ኢትዮጵያ ውስጥ ካሉ ግዙፍ ዩኒቨርሲቲዎች አንዱ የሆነው መቃለ ዩኒቨርሲቲ ትላንት ለተማሪዎቹ የፋይዋ አቀባበል መርሃግብር አካሂዷል በመራሃ ግብሩ ላይ ከትምህርታቸው ርቀው የቆዩ ተማሪዎች የትግራይ ግዚያ አስተዳደርና የትምህርት ሚኒስቴር አመራሮች የተቋሙ የሥራ ኃላፊዎች ተገኝተው ነበር በእለቱም ንግግር ያደረጉት የትምህርት ሚኒስቴር ዴታ ዶክተር ሳሙኤል ከፍሌ በርካታ ወራት ደሞዝ ያልተከፈላቸው መምህራን በሌለ ግብአትና መሠረተ ልማት ዝግጅት አድርጎ ተማሪዎችን መቀበላቸውንም አድነቀዋለም ከትምህርት የተለያችሁበት ወቅት ፈታኝ እንደነበር እናውቃለን ያሉት ዶክተር ሳሙኤል ዛሬ ሰላም ስለሆነ ወደ ምትወዱት ዩኒቨርሲቲያችሁ ተመልሷቸዋልን ብለዋለም ወደፊትም መልሰን ሰላም እንዳናጣ እናንተ አለኝታ እንድትሆኑ እንፈልጋለን አገራችን በሰላም እንድትቆይ ልማቷም እንዲሰፋ ከድህነት እንድትወጣ ችግርም ካለ ቁጭ ብሎ የሚነጋገር ትውልድ ከእናንተ ጀምረን ማግኘት እንሻለን ሲሉም ገልጿዋል የሰላም መታጣት ባዶ የሆኑ ቄዎችን ሰፈሮችን የፈረሱ መሰረተ ልማቶችን እንጂ የተሻለ ሀገር አስረክበ አቅም ያሉት የትምህርት ሚኒስቴር ዴታው ወደፊት በሚኖራቸው የህይወት ምዕራፍ የኢትዮጵያ ልጆች ሆናችሁ ኢትዮጵያን ስታገለግሉ ለንግግርና ሀሳብ ቦታ እንድትሰጡ የምትማሩትም ትምህርት እንዲቀይራችሁ ሀሳብንም ንግግርም እንድታስቀድሙ ከጦርነት ሰላም እንድታስቀድሙ አደራ ላለሆንም ብለዋለም በሌላ በኩል የመቀሌ ከተማ ከንቲባ አማካሪ የሆኑት ነጋሽ ትምህርት ሚኒስቴር የፕሪቶሪያን ስምምነት ሙሉ በሙሉ እንዲተገብር የራሱን ድርሻ እንዲወጣም ጠይቀዋለም እዚህ ያሉ ተማሪዎቻችን የተወሰኑ ተማሪዎች ናቸው የራያ ተማሪዎች አልመጡም የወልቃይት ተማሪዎችም ተከዜን ተሻግረው እዚህ መረስ አልቻሉም የኢሮቢ ባድመ ተማሪዎችም ታግደዋል በጣም የተወሰኑ ተማሪዎችን ይዘን ነው እየቀጠልን ያለ ነውም ብለዋለም የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ ባልሆነበት ጊዜ ትምህርት መቀጠል አስፈላጊ ቢሆንም ከፊል ነው ስለዚህ የትምህርት ሚኒስቴር ኃላፊዎች ባላቸው ኃላፊነት የፕሪቶሪያውን ስምምነት ሙሉ በሙሉ እንዲተገበር ዘላቂ ሰላም እንዲረጋገጥ የበኩላቸውን ኃላፊነት እንዲወጡ አደራ አላለውም ሲሉም ተናግረዋል ጦርነት ክፉኛ ያወደማት ትግራይ መልሶ በመገንባት ሂደት የዩኒቨርሲቲ ማህበረሰብና ተማሪዎች ድርሻ ትልቅ ነውምም ተብሏልም ተመልካቾቻችን ወደ ውጪ መረጃዎቻችን ስናልፍ ፈረንሳይ በኒጀር ህገ መንግስታዊ ስርዓትን ለመመለስ በቀጠናዊ ድርጅቶች የሚደረገውን ጥረት ደግፋለሁ አለች ፈረንሳይ ይህን ያለችው የምዕራብ አፍሪካ ሀገራት ቀጠናዊ ድርጅት የሆነውን ኤኮዋስ በኒጀር መፈንቅለ መንግስት የፈጸመውን ቡድን ስልጣን መልሶ እንዲያስረክብ ያስቀመጠውን ቀነገደ ገደ በሚጠናቀቅበት ዕለት ነው የኒጀር ፕሬዚዳንት ሞሐመድ ባዙም ከቀናት በፊት በወታደራዊ ቡድን ከስልጣናቸው ከተነሱ በኋላ ኤኮዋስ ቡሩን እስከ ትላንትናው ድረስ መልሶ ስልጣን ካላስረከበ ወታደራዊ አማራጭ ሊጠቀም እንደሚችል ማሳሰቢያ ሰጥቶም ነበር የፈረንሳይ የውጭ ጉዳይ ሚኒስተር ካትሪን ኮሎን ባወጡት መግለጫ የኒጀርና የመላው የምዕራብ አፍሪካ ሀገራት የወደፊት እጣ ጥያቄ ላይ ወርቃለን ብለዋል ፈረንሳይ ከዋስን ጥረት ደግፋለሁ ትበል እንጂ ድጋፏ ወታደራዊ አማራጮችን ስለመጨመሩ ግልጽም አይደለም ባለፈው አሙስ በኒጀር መፈንቅለ መንግስት የፈጸሙት የወታደራዊ ቡድን አባላት ከቀድሞ የኒጀር ቅኝ ገዢ ፈረንሳይ ጋር ያላቸውን ዲፕሎማሲያዊና ወታደራዊ ግንኙነት ሙሉ በሙሉ ማቋረጣቸውን አስታውቃለች መፈንቅለ ፈጻሚዎቹ በአሜሪካ ፈረንሳይ ቶጎና ናይጄሪያ ያሏቸውን አምባሳደሮቻቸውንም ጠርተዋለም ጎረቤት ሀገር ጋና ደግሞ ኒጀር ወደ ዲሞክራሲያዊ አስተዳደር እንትመለስ እና የአገሪቱ ዜጎች ከሀገሪቱ እድገትና ዲሞክራሲያዊ አስተዳደር እንዲጠቀሙ ለናይጄሪያውያን አስፈላጊ የሆነውን ድጋፍ ብላለች ይህም ጋና ለኒጀር ዜጎች አደርገዋለሁ ያለችው አስፈላጊ ድጋፍ ኤኮዋስ የወጠነውን ወታደራዊ ጣልቃ ገብነት እንደሚጨምር ገልጽ አይደለም በአንጻሩ ግን የምዕራብ አፍሪካ ሀገራት ቀጠናዊ ድርጅት የሆነው ኤኮዋስ አባላት የሆኑትን አይቮሪ ኮስት ሴኔጋል ጦራቸውን ወደ ኒጀር ለማዝመት ዝግጁ መሆናቸውን አስታውቀዋለም ሁለቱ የቀድሞ የፈረንሳይ ቅኝ ገዢ ሀገራት በኒጀር ዲሞክራሲያዊ ስርዓትን ለማስፈን በኢኮዋስ ስር ጦራቸውን ወደ ኒጀር ለመላክ መዘጋጀታቸውንም አስታውቀዋል በተመሳሳይ የናይጄሪያ ፕሬዚዳንት የአገሪቱ ጦር ወደ ኒጀር ለመላክ ፍላጎት ቢያሳዩም በአገሪቱ የህዝብ ተወካዮች ምክር ቤት አባላት ተቃውሞ ገጥሟቸዋለም የኢኮዋስ አባላት አገራት መከላከያ ሚኒስትሮች መፈንቀለ መንግስት እስከ አትላንት ድረስ ስልጣን ለማስረከብ አሻፈረኝ ካሩ ወታደራዊ አመራጭ እንደሚጠቀሙ ማሳሰቢያ መስጣታቸውም ይታወሳል። ቤኒ፣ ቡርኪና ፋሶ፣ ኬፕ ቨርዴ፣ ኮት ዲቫር፣ ጋምቢያ፣ ጋና፣ ጊኒ፣ ጊኒ ጊኒቢሳው ላይቤሪያ፣ ማሊ፣ ኒጀር ናይጄሪያ ሴኔጋል ሴራሊዮና ቶጎ አስራ አምስቱ የኢኮዋስ አባላ አገራቶች ናቸው የኢኮዋስ አባላ ያልሆነችው ነገር ግን የኒጀር ጎረቤት ሀገር የሆነችው አልጄሪያም የኢኮዋስ ወታደራዊ የጣልቃ ገብነትን አጥብቃ ትቃወማለችም። የሀገሪቱ ፕሬዝዳንት አብድል መጅድ ቱቡኔ ወታደራዊ የጣልቃ ገብነት አጠቃላይ የሳህል ቀጠናን ችግር ውስጥ የሚከት ነው ካሉ በኋላ አገራቸው አልጄሪያ በጎረቤት ላይ ኃይል አትጠቀምምም ብለዋለም ሌላኛው የኢኮዋስ አባል ያልሆነችው ነገር ግን የኒጀር ጎረቤት የሆነችው ቻድ በጉዳዩ ላይ ከአልጄሪያ ጋር ተመሳሳይ አቋም አንጸባርቃለችም የቻድ መከላከያ ሚኒስትር አገራቸው በኒጀር ጣልቃ ለመግባት ምንም አይነት እቅር የላትም ብለዋለም መፈንቅለ መንግስቱ መርተው ራሳቸውን የኒጀር መሪ ያደረጉት ጄኔራል አብዱራህማን ታቺኒ በኒጀር ላይ የሚቃጠውን የትኛውም አይነት ወታደር የጣልቃ ገብነት አጥብቀው ሲኮኑኑም ነበር በቅርቡ በመፈንቅለ መንግስት ስልጣን የያዙት የቡርኪና ፋሶ ና ማሊ መሪዎች ደግሞ ኒጀር ላይ መፈንቅለ መንግስት የሚፈጸም ከሆነ ለኒጀር ድጋፍ እንደሚያደርጉም አስታውቀዋል በመጨረሻም በቅርቡ ችሎት የሚቀርቡት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ስለ ክሳቸው የሚናገሩት ነገር ደከት እንዲኖረው አቃቤግ ጠየቀ ፕሬዝዳንቱ አንድ ዛቻ የተሞላ በጽሁፍ ማህበራዊ ሚዲያ ላይ ከለጠፉ በኋላ ነው አቃቤግ ይህን ያለው ፕሬዝዳንቱ አንድ ዛቻ የተሞላ በጽሁፍ ማህበራዊ ሚዲያ ላይ ከለጠፉ በኋላ ነው አቃቤግ ይህን ያለው አርብ ምሽት ይህና ቤቱታን ለፍርድ ቤት ያቀረበው አቃቤግ ትራምፕ ስለ ክስ ሂደቱ ሚስጠራዊነት መረጃ አሳልፈው ይሰጣሉ የሚል ስጋትም አለው የቀድሞ ፕሬዝዳንት አርብ ለት የለጠፉት መልእክት ተከትሎ አቃቤ ጊንን ጉዳይ በክሱ የተካተቱ ሰዎችን የሚመለከት ሊሆን ይችላል ሲልም ወግቷል ነገር ግን የትራምፕ ጠበቃዎች መልእክቱ የፖለቲካ ተቃናቃኞችን ኢላማ ያደረገ ነውም ይላሉ ትሩ ሶሻል በተሰኘው ማህበራዊ ሚዲያ ላይ ትራምፕ አኔ ልታሳድዱኝ ከሞከራችሁን ሲሉ የለጠፉ ሲሆንም አርብ እንዲህ ብሎ የለጠፉ ትራምፕ አሙስ ለቀረበባቸው አራት ክሶች ጥፋየተኛ አይደለውም ሲሉም ቃላቸውን ሰጥተዋለም ከቀረቡባቸው ክሶች መካከል አሜሪካን ለማጭበርበር ማሴር ምስክሮች ላይ ጫና ማሳደር እንዲሁም በዜጎች መብት ላይ ሲራ መወሰኑ የሚገኙበት ናቸው አቃቤ ጋቤቱ ካስነበበ በኋላ በትራምፕ የቀረቡ ክሶች ሲመረው የቆዩት ልዩ አማካሪ ጃዘስሚን ትራምፕ ላይ የለጠፉትን መልእክት አሳሳቢ ሚስጥር ሊያጋለጥ የሚችል ነውም ብሏለም ልዩ አማካሪ አክለው የቀድሞ ፕሬዚዳንት ከሳቸው ተቃራኒ የሆን ዳኞች ጠበቃዎችና እማኞችን የማጥቃት ባህሪ እንዳላቸውም አውስተው ይህ ባህሪያቸው ምስክሮች ላይ ጫና የሚያሳድርና ፍታዊ በሆነ መንገድ ፍርድ እንዳይሰፍን የሚያደርግን ነው ብለዋለም ሪፐብሊካኖች ከወዲው ልዩ አማካሪ ላይ ጥቃት ማድረስ የጀመሩ ሲሆን አርብ ዕለት አላባማ ለተሰበሰቡት የፓርቲ ደጋፊዎች ስሚዝ መጥፎ ሰው ናቸው ሲሉም ተናግረዋለም አቃቤ ባስገባው አቤቱታ ትራምፕ የለጠፉትን መልእክት በቀጥታ የሚንብት ዘዋዋሪ በዚህ የወንጀል ክስ ላይ ያሉ ሰዎችን የሚመለከትም ነው ብለዋለም ዳኛ ታኒ ቹትካን የትራምፕን ጠበቃዎች እስከ ሰኞ ከሰዓት 11 ድረስ ምላሻቸውን ይዘው እንዲመጡ ማዘዋለም የትራምፕ ጠበቃዎች ሶስት ተጨማሪ ቀናት ይስጡም ብለው ቢጠይቁም ዳኛ ይህን ጥያቄ ውድቅ አድርገዋል ግ አቤቱ ካስገባ በኋላ የትራምፕ ቃል አቀባይ የቀድሞ ፕሬዝዳንት መልእክት ክፋት የለውም ያሉ ሲሆን ፕሬዝዳንቱን ኢላማ ያደረጉ የፖለቲካ ተቀናቃኞች ነው ብለዋለም ደቡብ ካሮላይን ተገኝተው ለደጋፊዎች ንግግር ያደረጉ ትራምፕ የቀረበባቸውን ክስ እንደ ክብር ኒሻን እንደሚመለከቱትም ተናግረዋል ለደጋፊዎቻቸው ሲናገሩ ፍርድ ቤት እንዲቀርቡ የተደረጉበት ምክንያት እኛን ስለሚፈሩ ነው ብለው እሳቸውና ደጋፊዎቻቸውን ጸጥ ማሰኘት የክሱ ዓላማ ነው ብለዋልም አክለውም ወደ ዋይት የሚመለሱ ከሆነ አሜሪካ ዳግም ነፃነቷ እንደምታገኝም ገልጿልም በሰኔ 6 የአሜሪካ አመፅ የተሳተፉ ሰዎች ክስ በመዳኘት የሚታወቁት ዳኛ ቹትካን በፈረንጆች ናሲ 28 ሁለቱንም ወገን ጠርተው የችሎቱን ቀን መች ይሁን በሚል ጉዳይ እንደሚመክሩም ይጠበቃል አቃቤ ሕጉ እንደሚለው የፍርድ ሂደቱ በፍጥነት መካሄዱ ጠቃሚ ነው ነገር ግን የትራምፕ ጠበቆች የሆኑት ጆን ላውሮ የቀድሞ ፕሬዚዳንት የጥብቅና ቡድን ለዝግጅት ተጨማሪ ጊዜ ይፈልጋሉ ሲሉም ይከራከራሉ ትራምፕ አሁን አምስት ችሎት ይጠብቃቸዋል ሶስቱ የወንጀል ክሶች ሲሆኑ ሁለቱ ደግሞ የፍትሀ ችሎትም ናቸው ተመልካቾቻችን ለዛሬ ይዤላችሁ የቀረብኳቸው መረጃዎች እኝን ይመስሉ ነበረ እስከ መጨረሻው ስለተከታተላችሁን እያመሰገን በሌላ ልዩ መረጃዎች እስከምንገናኝ ድረስ መልካም ቀን